अमान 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 हो ये हो नमान चरासमान अमान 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 हो चरासमान ባላገሩ ምርጥ ዛሬ ለውድድር አልመጣም ለደስታ ነው ዶሮ ውሃ ተምቶ ተንጋሎ ይጠጣል አፈር ጋል ተጫነ በውድድር መንገድ እንግዲህ እስከዛሬ ድረስ በቆየንበት የአረንጓዴ ካርድ ያገኙ ተወዳዳሪዎችን ይዘን ዛሬ ለደስታችን ኩሪፍቱ እንጦጦ ፓርክ እንገኛለን ወይ ፍቅር ያለ አካካካካ ደስታህም ደስታይ ነው ስቃይ ጎበለየ ያላካክ ያለ ጠላሁሽ ጠላሁሽ ቤት ለሌሎ ተራቁት ባካል በያሉበት መልካማ መስፋት ባላገሩ ምርጥ ላውድ አመት እንገናኝ